በምትራመዱበት ጊዜ ከሁለት መቶ በላይ የሆኑ ጡንቻዎች አብረው ተቀናጅተው ይሰራሉ። ሰውነታችን ውስጥ ደግሞ ከ650 በላይ ጡንቻዎች ይገኛሉ። አሁን እዚህ ስዕል ላይ እንደምታዩት እነዚህ የምታዩቸው ተለያዩ ጡንቻዎች ናቸው። ይሄ የጡንቻ አውታረ መረብ ከሺዎች በላይ ከሚቆጠሩ እንቅስቃሴዎች መንስኤ ናቸው። ለምሳሌ ማውራት የምንችለው፣ አፋችን ማንቀሳቀስ የምንችለው፣ አይናችንን ማውረብረብ የምንችለው በጡንቻዎቻችን የተነሳ ነው። ልባችን የሚመታው በጡንቻዎቻችን የተነሳ ነው። ምንበላው ምግብ ከአፋችን ወደ ሰውነታችን ወርዶ ተፈጭቶ ከዛ ከሰውነታችን የሚወገደው በጡንቻዎች ምክንያት ነው። ስርዓተ ጡንቻ ይህንን ሁሉ የተለያየ ስራ እንዴት እንደሚሰራ አሁን ደግሞ እናያለን። በሰውነታችን ውስጥ ሶስት አይነት ጡንቻዎች ይገኛሉ። የመጀመሪያው አይነት ለስላሳ ጡንቻ ይባላል። በእንግሊዝኛ ስሙዝ ማስል። ስሙዝ ማለት ለስላሳ ማለት ነው፣ ወይንም ልሙጥም ማለት ነው። ሁለተኛው የጡንቻ አይነት ደግሞ የልብ ጡንቻ ሲሆን በእንግሊዝኛ ካርዲያክ ማስል ይባላል። ካርዲያክ የሚለው ቃል ከላቲን የመነጨ ሲሆን ትርጉሙም ልብ ማለት ነው። የሶስተኛው አይነት የጡንቻ አይነት ደግሞ የአጥንት ጡንቻ ወይንም ስኬሌታል ማስል ይሆናል። ስለ ጡንቻ በምናወራበት ጊዜ ሁሌ ጭንቅላታችሁ ውስጥ እንድታስቡ የምፈልገው እንቅስቃሴ ነው። ጡንቻ ከእንቅስቃሴ ጋር መገናኘት ነው። በሰውነታችን ውስጥ ቅድምም እንዳልኩት በጣም ብዙ አይነት እንቅስቃሴዎች አሉ እና እናንተም እስቲ የተለያዩ እንቅስቃሴዎችን ያልተናገርኳቸውን እንቅስቃሴዎች እስቲ አስቡና ይሄ እንቅስቃሴ በሰውነቴ ውስጥ ያለው በጡንቻ ነው ወይ የሚለውን ጥያቄ ውስጣችሁ ያዙ። አሁን ለምሳሌ አንድ እንቅስቃሴ ልታስቡ የምትችለው መሮጥ ሊሆን ይችላል፣ ወይም ኳስ እየተጫወታችሁ ትሮጣላችሁ እና በምትሮጡበት ጊዜ ጡንቻችሁ ይጫወታል፣ ብዙ ሚና አለው የሚጫወተው። አሁን ለምሳሌ እዚህ የታፋ ጡንቻው አስፈላጊ ነው በምንሮጥበት ጊዜ እና እዚህ ጋር የምታዩት የታፋ ጡንቻ ከአጥንቱ ጋር የተያያዘ ነው። ትልቁ አጥንት ከዚህ በፊት ስለ ስርዓተ አጥንት ስንማር ፊመር ብለን ሰይመኗል፣ ፊመር ይባላል እና ይሄ ትልቁ ጡንቻ እዚህ ጋር የታፋ ጡንቻ ከአጥንት ጋር ተያይዞ እግራችንን አንቀሳቅሶ እንድንሮጥ አስችሎናል። አሁን ደግሞ ራሳችሁን ልትጠይቁ የምትችሉ ጥያቄ የአጥንት ጡንቻው እንዴት ነው ከአጥንት ጋር ሊገናኝ የቻለው የሚለውን ሊሆን ይችላል እና እዚህ ጋር አንድ ስዕል አምጥቻለሁ እንድታዩት የምፈልገው የእጃችን ጡንቻ እና አጥንት ሲሆን እንደምታዩት ይሄ የእጅ ጡንቻ ነው ቀዩ እና ከአጥንት ጋር በእንደዚህ ነጭ በሆነ ነገር ተያይዞ ታዩታላችሁ። ይሄም ያያያዘው ጡንቻውን የአጥንትን ጡንቻው ከአጥንታችን ጋር ያያያዘው ይሄ ነጩ ክፍል ቴንደን ይባላል። እናም በሰውነታችን ውስጥ ያሉት የአጥንት ጡንቻዎች ከአጥንት ጋር የተያያዙ ከሆኑ እንደዚህ እንደምታያቸው እዚህ ጋር ማለት ነው፣ ከአጥንት ጋር የተያያዙት የአጥንት ጡንቻዎች በሙሉ በቴንደን ምክንያት ነው ወይንም በቴንደን ድጋፍ ነው። ስለዚህም የጡንቻ አጥንት የት ነው የሚገኘው በሰውነታችን ውስጥ ብለን ራሳችን ከጠየቅን ከሰውነታችን ውስጥ ካሉት ከአጥንትና ከቴንደን ጋር ተያይዞ ይገኛል ማለት እንችላለን። እናም በሰውነታችን ውስጥ ያለው እኛ በተለይ በቀላሉ የምናየው ከቆዳችን ስር የምናየው ጡንቻዎች በሙሉ ወይም አብዛኛው የአጥንት ጡንቻዎች ናቸው ማለት እንችላለን። እጃችን ስናጠፍ፣ እግራችን ስናጠፍ ተወጥሮ ወይም ላልቶ የምናየው የሰውነታችን ክፍል ማለት ነው የአጥንት ጡንቻዎቻችን ናቸው። ስለ ሌሎቹ የጡንቻ አይነቶች ደግሞ እኒህ አሁን የልብ ጡንቻ ጋር ስንመጣ
ከስሙም ማወቅ እንችላለን ልባችን ውስጥ ያለው አይነት ጡንቻ እንደሆነ ማወቅ እንችላለን። ምናልባት እናንተ ራሳችሁን የጠየቃችሁ ጥያቄ የልብ ጡንቻ ልብ ውስጥ ብቻ ነው ወይ የሚገኘው ሊሆን ይችላል። ለዚህ መልሱ አዎ፣ ልባችን ውስጥ ብቻ የሚገኝ ጡንቻ ነው የልብ ጡንቻ። ልባችን እዚህ ጋ ነው የሚገኘው። እናም ልባችን የተሰራው ልዩ ከሆኑ ለልብ ስራ ብቻ የሚያገለግሉ የልብ ጡንቻ ህዋሳት ነው። እነዚህ ልዩ የሆኑት የልብ ጡንቻ ህዋስ ምንድን ነው ስራቸው ብለን ራሳችን ከጠየቅን ደግሞ ያው ልብ ውስጥ ይገኛሉ። የልብ ስራ እዚህ ጋር የምታዩት ቀዩ ክፍል የልብ ጡንቻ ሲሆን የልብን ስራ ይሰራል። የልብ ስራ ደግሞ ምንድን ነው? የልብ ስራ በሰውነታችን ውስጥ ያለውን ደም ወደ ሙሉ ሰውነታችን እንዲሰራጭ ካለማቋረጥ በመምታት ማለት ልቡን በመጭመቅ እና በማላላት ከሰውነታችን የሚመጣውን ደም ወደ ሳምባችን ልኮ ከሳምባችን ኦክሲጅን ደም ውስጥ ጨምሮ ተመልሶ ወደ ልብ መጥቶ ከልብ ደግሞ ወደ ሙሉ ሰውነታችን ይሄ ኦክሲጅን የሞላውን ደም ያሰራጫል። ስለዚህም የልብ ስራ ራሱ ልዩ ስራ ስለሆነ በውስጡ የሚገኙት ጡንቻዎች እና የልብ የጡንቻ ህዋሶች ለዛ ስራ ብቻ የተዘጋጁ ልዩ ናቸው። ወደ ለስላሳ ጡንቻ ስንመጣ ደግሞ የት ነው ለስላሳ ጡንቻ የሚገኘው የሚለው ጥያቄ ጋር እንደርሳለን። እና ለስላሳ ጡንቻ በተለያዩ በሰውነታችን ውስጥ የሚገኙ አካል ክፍሎች ውስጥ ይገኛል። አካል ክፍል ስንል በእንግሊዝኛ ኦርጋንስ ማለት ነው። እናም እነ ጨጓራ፣ ጉበት፣ አንጀት፣ ኩላሊት ያካትታል። እዚህ ስዕሉም ላይ የአንዳንድ የአካል ክፍሎች ምሳሌዎችን ታያላችሁ። እናም እነዚህን እስካሁን የተናገርኳቸው የአካል ክፍሎች የሚያመሳስላቸው ነገር አለ። ይሄም የሚያመሳስላቸው ነገር በውስጣቸው ክፍተት አላቸው። ክፍተት ስል ደግሞ ያው በውስጣቸው የተለያዩ ነገሮችን የሚያሳልፍ ክፍተት ማለቴ ነው። ለምሳሌ አሁን ጨጓራን ብናይ ጨጓራ ከምንበላው ምግብ ይቀበልና ምግብ እዚህ ፈጭቶ ወደ አንጀት ይልካል። አንጀታችንም ሙሉ ለሙሉ ውስጡ ክፍተት ነው፣ ክፍተት አለው። ምግብን የሚያሳልፍበት የሚፈጭበት ክፍተቶች ማለት ነው። በትንሹ አንጀት ውስጥ ምግብ ከተፈጨ በኋላ ደግሞ ወደ ትልቁ አንጀት ይገባል። ትልቁ አንጀት ውስጥም ወደ ሰገራ ይለወጣል እና ሰገራ ከሰውነታችን ይወገዳል። ይሄም በሙሉ ክፍተት ነው። የደም ስሮቻችንም በውስጣቸው ክፍተት አላቸው። ደም ስሮቻችን በውስጣቸው ደምን ያሰራጫሉ በሰውነታችን ውስጥ ማለት ነው። እና እነዚህ ክፍተቶች በተለያዩ የአካል ክፍሎቻችን ውስጥ ይገኛሉ። በተጨማሪ በደም ስራችን ውስጥም ይገኛሉ። ክፍተቶቹ ብቻቸውን መላክ አይችሉም። በውስጣቸው ያለውን ነገር ግዴታ የሚገፋው ነገር ያስፈልጋል። አለበዛ ተቀርቅሮ ሊቀር ይችላል። መገፋት አለበት እንዲወጣና እንዲንቀሳቀስ። ያንን ግፊት የሚያደርግልን ለስላሳ ጡንቻችን እና እነዚህ ክፍተቶች በሙሉ በውስጣቸው ለስላሳ ጡንቻ ክፍተቱ ግድግዳ ላይ እየተንቀሳቀሰ ይገኛል። ከዚህ በመቀጠል ደግሞ እስቲ ሌላ መስፈርት እኒህ እነዚህን ሶስቱን የጡንቻ አይነቶች የሚለያይ መስፈርት ማለቴ ነው። እስቲ የእንቅስቃሴን ቁጥጥር ስናይ ደግሞ እንዴት ነው እነዚህ ሶስቱ ጡንቻዎች የሚለያዩት? የእንቅስቃሴ ቁጥጥር ስል ደግሞ ማለት የፈለግኩት እኛንን የምንቆጣጠረው ወይስ በራሱ ነው ስራውን የሚሰራው የሚለውን ለመለየት ነው። ለምሳሌ የለስላሳ ጡንቻ ወይንም ስሙት መስል እንደተነጋገር ነው የተለያዩ የአካል ክፍሎች ውስጥ ጨጓራ ውስጥ እና የመሳሰሉት ደም ስር ውስጥም እንደሚገኝ ነው እና ይሄንን እንቅስቃሴውም በነዚህ የአካል ክፍሎች ውስጥ ወይም በደም ስር ውስጥ ያሉትን ምግብም ይሁን ደምም ይሁን የሚያንቀሳቀስ ነው ብለናል። የለስላሳ ጡንቻ ስራ ይሄን እንቅስቃሴ እኛ እንቆጣጠረዋለን ወይ? ጥያቄ።
አንቆጣጠሩም አይደል? ሳናስበው ራሱ የሚያደርገው ነገር ነው። አሁን ደማችን በደም ስራችን ውስጥ እንዲሄድ እንዳይሄድ እኛ መቆጣጠር አንችልም። በራሱ ነው የሚያደርገው። ስለዚህ ይሄንን involuntary movement ይባላል። ወይንም ሳናስበው የሚደረግ እንቅስቃሴ ማንቆጣጠረው እንቅስቃሴ ማለት እንችላለን። የልብ ጡንቻችንም ብንመለከት ከኛ ቁጥጥር ውጪ ነው። ምክንያቱም ልባችንን እንዲመታና እንዳይመታ እኛ መቆጣጠር አንችልም። እንደውም በአንድ ሰው ሙሉ ህይወት ውስጥ ልብ እስከ 2 ወይንም እስከ 3 ቢሊዮን ጊዜ ሊመታ ይችላል። የአጥንት ጡንቻ ግን ከሌሎች ጡንቻ አይነቶች ተቃራኒ ነው። ምክንያቱም የአጥንት ጡንቻን እንቅስቃሴ እኛ መቆጣጠር እንችላለን። ወይንም voluntary movement ነው፣ በፍላጎታችን የሚሆን ነገር ነው። አሁን እኔ መነሳት ካልፈለኩኝ አለመነሳት እችላለሁ፣ መሮጥ ካልፈለኩኝ አለመሮጥ እችላለሁ። እና የአጥንቴንና የአጥንት ጡንቻዬን እንቅስቃሴ እኔ ወስኜ ማንቀሳቀስ ወይንም አለማንቀሳቀስ ስለምችል ይሄ voluntary movement ስር ይገኛል። እነዚህ ሶስቱም የጡንቻ አይነቶች እንቅስቃሴ ነው የሚያመጡት ብለናል። የተለያየ እንቅስቃሴ በተለያየ ቦታ በሰውነታችን ውስጥ ይሄንንም እንቅስቃሴ ሊያደርጉ የቻሉት በተከታታይ በመፍታታትና በመኮማተር ነው። የተፍታታ ጡንቻ እንደዚህ እዚህ ስዕል ላይ እንደምታዩት ረዘም ያለ ሲሆን፣ ጡንቻው ሲኮማተር ደግሞ ይሄው ጡንቻ ተኮማቶር ትንሽ ይሆናል። ኩምትር ሲል ይጎተትና ትንሽ ይሆናል። እንቅስቃሴውንም እንደዚህ በሚኮማተርበት ጊዜ ነው ማድረግ ያለበት እንቅስቃሴ ሚያ ለምሳሌ እጃችሁን ደረታችሁ ላይ አድርጋችሁ የልብ ምታችሁ የምትሰሙት ጡንቾቹ በልባችን ውስጥ ያሉት የልብ ጡንቾች እየተፍታቱና እየተኮማተሩ በሚያመጡት እንቅስቃሴ ያን ነው የሚሰማችሁ። በተጨማሪ ደግሞ የአጥንት ጡንቾች በጥንድ ነው የሚሰሩት። ለጥንድ ሆነው ነው አንዱ ጥንድ በአንድ ጥንድ ውስጥ አንዱ ጡንቻ ሲኮማተር አንደኛው ጡንቻ ደግሞ ይፍታታል። ለምሳሌ እዚህ የእጅ ጡንቻውን ብናይ በምንቀሳቀስበት ጊዜ አንዱ ጎን ያለው ጡንቻ ሲኮማተር አንዱ ጎን ያለው ጡንቻ ደግሞ ይፍታታል። እዚህ ምስል ላይ እንደምታዩት የጥንድ እንቅስቃሴ የጡንቻ ጥንድ እንቅስቃሴን በላይኛው ወይንም በፊት ለፊት በኩል ያለው ጡንቻ ባይሴፕ ሲባል፣ በጀርባ በኩል ያለው ከኋላ ላይ ያለው ጡንቻ ደግሞ ትራይሴፕ ይባላል ታያል። አሁን እጃችንን በምናጥፍበት ጊዜ በላይኛው በኩል ያለው ጡንቻ ይኮማተራል እና ብጥ ብሎ ይታያል። ብዙ ጊዜ እንደውም ጡንቻይን ኢዩሊንግ ብለን ስናሳይ ለሰው እጃችን አጥፈን የጡንቻው መኮማተሩ ነው የምናሳየው። ስፖርት በሰራን ቁጥር ጡንቻችን በዳበረ በጠነከረ ቁጥር እየተለቀ ይመጣል ማለት ነው። ያ የተኮማተሩ ጡንቻ ትልቅ እየሆነ ይመጣል። እጃችን በምንዘረጋበት ጊዜ ደግሞ የላይኛው ጡንቻ ይፍታታና ይረዝምና ቀጭን ይሆንና የታችኛው ጡንቻችን ደግሞ ይኮማተራል። እና እንደዚህ በመሰለ የጥንድ አሰራር የጡንቻ የጥንድ አሰራር ነው እንቅስቃሴዎቹ የሚያመጣው። እና ይሄም አንታጎኒስቲክ ማስል ሙቭመንት ይባላል። አሁን ደግሞ ስለ እነዚህ ሶስት የጡንቻ አይነቶች እንቅስቃሴ ፍጥነት ደግሞ እናያለን። የለስላሳ ጡንቻ ወይንም ስሙት ማስል ከሶስቱም አይነቶች በዝግታ የሚንቀሳቀሰው ሲሆን፣ የአጥንት ጡንቻ ወይም ስኬሌተን ማስል በጣም በፍጥነት የሚንቀሳቀሰው ይሆናል። አሁን እዚህ ጋር በቀስት አሳየዋለሁ። ያው ለምሳሌ ምግብ ሆዳችን ውስጥ ያለው ምግብ ወደ አንጀታችን ለመሄድ ተገፍቶ ሲሄድ የሚያስፈልገው ፍጥነትና ያው ከኛ ቁጥጥር ውጭ የሆነው ፍጥነት በጣም ቀስ ያለ ነው ከኛ ቁጥጥር ከሆነው ፍጥነት ጋር ስናስተያየው። ለምሳሌ ኳስ ተወርውሮላችሁ ዘላችሁ ኳሱን ስትይዙ በጣም በፍጥነት ነው እሱ እንቅስቃሴ የሚከሰተው እና በጣም ብዙ ጡንቻዎች ከመቶዎች ሺዎች የሚሆኑ የጡንቻ ህዋሳት አንድ ላይ ተባብረው በአንዴ የሚሰሩት የፍጥነት እንቅስቃሴ ነው።
የልብ ጡንቻ ደግሞ ልብ ምታችን ከነዚህ ከሁለቱ ከለሳሳ ጡንቻና ከአጥንት ጡንቻ ፍጥነት መሃል ላይ ነው የሚገኘው። በመጨረሻም የነዚህን የሶስት የጡንቻ አይነት መልካቸውን የህዋሳቶቹም እንደሚመስሉ እንያቸው። የለሳሳ ጡንቻ ወይንም ስሙዝ ማስል ቅርጹ የአይን ቅርጽ ያለው ሲሆን ወይንም እንዝርትም የመምሰል መልክ አለው እና በውስጡ አንዱ ህዋስ አንድ ኒውክሊየስ በውስጡ ይይዛል። እዚህ ጋር እንደምታዩት የካርዲያክ ወይንም የልብ ጡንቻን ህዋሳት ደግሞ ስናይ ቅርንጫፎች አሉት። ቅርንጫፍ ይሰራል። ይሄኛው ብቻ ነው እንደዚህ ቅርንጫፍ የሚሰራው የጡንቻ ህዋስ የካርዲያክ ወይንም የልብ ጡንቻ ብቻ ሲሆን አንድ ወይንም ሁለት ኒውክሊየስም በውስጡ በአንድ ህዋስ ውስጥ ሊገኝ ይችላል። የአጥንት ጡንቻ ህዋስን ደግሞ ስንመለከት ቀጥ ያለ መስመር ይመስላል እና በጣም ብዙ ኒውክሊየሶች በውስጡ ሊኖሩት ይችላል። አንዱን ህዋስ ከሌላ ህዋስም ለመለየት ይከብዳል። በጣም ተያይዘው ነው ያሉት። ያው በጣም አብረው ተጣምረው ስለሆነ የሚሰሩት እንቅስቃሴዎቻቸውን። በተጨማሪም እንደምታዩት የአጥንት ጡንቻና የልብ ጡንቻ መስመሮች አሉት ወይም መስመሮች አሏቸው። እነዚህም ስትራይሽን ይባላሉ። ጥንካሬም የሚያመጣው ለጡንቻዎቹ የሚያጠነክረው እነዚህ ስትራይሽኖች ናቸው። ይሄ ስሙዝ ወይንም ለስላሳ መስል ላይ ግን ይሄን መስመር አናየውም። ለዛም ነው ስሙዝ የተባለ ወይም ለስላሳ ወይንም ልሙጥ የተባለበት ምክንያት እነዚህ ስትራይሽኖች ስለሌሉት ነው። ስለ ስርዓተ ጡንቻ እና ስለ ሶስቱ ዋና የጡንቻ አይነቶች አጠቃላይ እይታ በውስጣቸውም ያለውን ልዩነት ይሄንን ይመስላል።